ድምጻችንን ለቤተ ክርስቲያናችን ሲመርጡ አንድም ራስዎን ከምንም በላይ ደግሞ ቤተ ክርስቲያንን እንደሚጠቅሙ ያውቃሉ? ለመምረጥስ መስፈርቱ ምንድን ነው? በአይነቱ ልዩ የሆነ የውይይት መድረክ ቅዳሜ መጋቢት 4 2013 ዓ.ም በዙም መስኮት እንገናኝ። መድረኩ በባለሙያዎች የተደገፈ ትንታኔና ውይይት ይዞ ይጠብቆታል። የዙም መለያ ቁጥር 97041182480 ፓስኮድ 042355 ቅዳሜ መጋቢት 4 2013 ዓ.ም ከምሽቱ 12 ሰዓት ሁላችንም የቤተክርስቲያን ልጆች እዛው እንገናኝ። ድምጻችንን ለቤተክርስቲያናችን እንዳያመልጦ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዓለም አቀፍ የመመናንና ማህበራት ጥምረት